ሃምስተር ኮምባት ዴይሊ ኮምቦን ከጉያ አራ ጉያን አልከ አውሮፓ ኩርተከ ቶርበ ዲደም ያፉሪ ዴይሊ ኮምቦ ክሊክ የገ ጎደኒ ቦዳ ፒኤር ፊ ቲም ጀለራ ፒኤር እንደ ቲም ኮይን ቴሌግራፍ ቶኮ ይሳ ዌብ ስሪ ጀለ ደምቱ ለመፋ ረቲ ቪዚቲንግ ስማርት ኮንትራክት ሀረ ገዲ ፈሜ እሰ ቦደ ስፔሻሊ ጀለ ደምቱ ስፔሻሊ ጀለ ሞ ዩቲዩብ ጎልደን ቦቶን እሰ ክሊክ ጎቶ ፖይንት ሚሊየን ሸን ክላይም ጎቱ የችዳ አለ ከናን ቪዲዮ ከነ ጃለተን ላይክ ኮሜንት ጀለረቲ ያደ ቀብደን በሬሳ አከሰመ ሼር ጎዳ ጉያራ ዴይሊ ኮምቦ ከሰን ፍሮቹን ደገቲና ገረ ፎሎ ድራቲ ጋፈሊስ ቲቶ ቪዲዮ ዋን ሲኒ ሆጀዱ አከመቲ ነከ ዊዝድሮ ጎዳን ቶኮቶኮ ዋን ሲንገር ሲሶፍ ሰብስክራይብ ወጩን እንደገቲና